ብዙዎች ወደ ንብረታቸው የተመለሱት በሽምግልና ነው በፍርድ ቤት አይደለም ህግ በተፈጠረው ግትር ነው ይባላል ለዚህን ስላንድ ወገን የሚጠቅም ውሳኔ ነው የሚወስነው ሽምግልና አባት የለው ባዶ ሜዳ ላይ ነው ያለው በአሁን ሰዓት ምንም አሁን ሴቶችና ወጣቶች ያልተሳተፉበት እርቅ ዘላቂ ይሆናል ይላሉ እነዚህ ሰዎች ላይ ብቻ ተንጠልጥሎ የቀረ ነገር ነው ወይ የሚለውን እናንሳ ማን ይናገር የነበረ ማን ያርዳ የቀበረ ይባላል በርሜጣና ያሉት ናቸው ገላጋይ የሚሆኑት መንግጅም የሚመረጡት በአካባቢ ዘንድ በማህበረሰቡ ተወዳጅነት ያላቸው አራያ የሆኑ ተሰሚነት ያላቸው ግጭት አብሮን የሚኖር ነገር ነው ግን ቁም ነገሩ ግጭትን እንዴት እንፈታዋለን መንግስት በባት ይፈልጎ እነዚህን ሰዎች ቶሎ በማህበረሰብ መካከል እንዲያስታርቁ ጥረት ያደርጋል ከዛ ግጭቱ ከተፈታ በኋላ ይተዋቸዋል